ሰላም ጤና ስጥልን የተወደዳችሁ ተመልካቾቻችን ከኢሳት ቴሌቪዥን የሰዓቱን ዜና እነሆ መቤት አክሊሉ ነኝ እስከ ፍጻሜው ድረስ አብራችሁን ቆዩ በበጀት አመቱ ስድስት ወራት የተለያዩ ህገወጥ ተግባራት ሲፈጽሙ የተገኙ 5127 የሚደርሱ ተጠርጣሪዎች በህግ እንዲጠየቁ መደረጉን የአዲስ አበባ ከተማ ሰላም ጸጥታ አስተዳደር ቢሮ አስታወቀ በአስተዳደር ቢሮ በ2016 በጀት አመት ስድስት ወራት ውስጥ 20 ከሚደርሱ ተቋማት ጋር በትስስር ሰነድ የተሰሩ የእቅድ አፈጻጸም ሪፖርቶች ባለድርሻ አካላት በተገኙበት በዛሬ ሁለት እየተገመገመ ይገኛል በዚሁ ረገድ ከከተማው ንግድ ቢሮ ጋር የተሰራው ስራ ከንግድ ጋር ተያይዞ ህገወጥ ተግባራት ላይ በተሳተፉ 3001 የሚደርሱ ነጋዴዎች ላይ እርምጃ መወሰዱ ተጠቁሟል ከደንብ ማስከበረ ባለስልጣን ጋር በተሰራ የትስስር ስራ ደግሞ 1926 አዋኪ ድርጊቶች ላይ እርምጃ መወሰዱ ተመላክቷል ከትምህርት ቤቶች ጋር ተያይዞ የትምህርት መማር ማስተማር ሂደቱ ላይ እክል የፈጠሩ 1967 የሚደርሱ ህገወጦችን ተጠያቂ ማድረግ መቻሉም ተገልጿል የአዲስ አበባ ከተማ ሰላምና ጸጥታ አስተዳደር ነበር ቢሮ ከጸጥታና ከባለድርሻ አካላት ጋር በመቀናጀትና ህብረተሰቡን በማሳተፍ የከተማዋን ሰላምና ጸጥታ ከመቼውም ጊዜ በላይ አስተማማኝ ለማድረግ እየተጋ እንደሚገኝም በመድረኩ ተመላክቷል ዘገባው የሃይማኖት ደስታ ነው በትግራይ ክልል በጦርነት ምክንያት ተፈናቅለው በችግር ላይ ባሉ ሰዎች ሁኔታ ውስጥ የክልሉ ጊዜያዊ አስተዳደር አንዱ ተጠያቂ መሆኑ ተገለጸ የአስተዳደሩ ፕሬዚዳንት አቶ ጌታቸው ረዳ በሺዎች የሚቆጠሩ በትግራይ ክልል የሚገኙ የሀገር ውስጥ ተፈናቃዮች በመቀለይ ከተማ ያደረጉትን ሰልፍ ተከትሎ ነው ይህንን የተናገሩት በክልሉ መዲና ሰልፍ የወጡት ተፈናቃዮች ወደ መኖሪያዎች እንዲመለሱና ሰብአዊ እርዳታ እንዲደረግላቸው ጥያቄ አቅርበዋል በክልሉ መሰል ሰልፍ ሲደረግ በአንድ ሳምንት ውስጥ ለሁለተኛ ጊዜ ነው የትግራይ ክልል ጊዜያዊ አስተዳደር ፕሬዚዳንት ጌታቸው ረዳ ለሰልፈኞቹ ባሰሙት ንግግር ተፈናቃዮቹ ወደ መኖሪያ ቤታቸው ላለመመለሳቸው አንዱ ተጠያቂ አስተዳደራቸው እንደሆነ አምነዋል እዚህ አስቸጋሪ ሁኔታ ላይ የወደቃችሁት ስራችንን በአግባቡ መስራት ስላልቻልን ነው በማለት አቶ ጌታቸው ረዳ አስተዳደራቸው የበኩሉን ሀላፊነት እንደሚወስድ ተናግረዋል ፕሬዚዳንቱ አክለው ተፈናቃዮቹ በቅርቡ ወደ መኖሪያ ቀያቸው እንደሚመለሱ ቃል ገብተዋል ህዳር 2014 አመተ በሰሜን ኢትዮጵያ የተቀሰቀሰውን ጦርነት ተከትሎ ከ1.4 ሚሊዮን በላይ ሰዎች በተለይ ከምዕራብ ትግራይ እንደተፈናቀሉ ይነገራል። በምዕራብ ትግራይና በተወሰኑ የክልሉ ምዕራባዊ ክፍሎች የሚገኙ ነዋሪዎች በአማራ ክልል በሚገኙ ታጣቂዎች ከስፍራው እንደተፈናቀሉ ይነገራል። አማራ ክልል በትግራይ ክልል የሚገኘው ምዕራባዊ ክፍል ይገባኛል የሚል ጥያቄ ያነሳል። ሰልፈኞቹ ወደ መኖሪያ ቀያቸው መመለስ እንዲችሉ እና ፈጣን የሆነ ሰብአዊ እርዳታ እንዲደረግላቸው ጥያቄ አቅርበዋል በአማራ ክልል በዋክ ብሔረሰብ አስተዳደር ሳህላ ሰየምትን ጨምሮ ድርቅ በተከሰተባቸው ወረዳዎች በመኖ እጥረት እንስሳት እየሞቱና አካባቢያቸውን ለቀው የተፈናቀሉ መሆኑን የወረዳው አስተዳደር አስታወቀ የአስተዳደሩ አደጋ መከላከልና ምግብ ዋስትና ጽፈት ቤት ኃላፊ አቶ ምዕረት መላኩ በሰጡት ቃል ከ10 በላይ የተለያየ እንስሳ በውሃና በመኖ እጥረት ሞተዋል በአበርገሌ በሮቢና በበለቃ በላይኛው ተከዘይ ተፋሰስ በተለይ እስከ ቅርብ ጊዜ ድረስ ነፃ ያልወጡ መንግስት የማይቆጣጠራቸው ቀበሌዎች ላይ ሰፋ ያለ ችግር እንዳለ ገልጸዋል በአሁኑ ወቅት በአጠቃላይ በድርቁ ቀጥተኛ ጉዳት እየደረሰባቸው ያሉ እንስሳትን በሚመለከት ሀላፊው እንደገለጹት በሶስቱ ወረዳዎች ሰሃላ ሰየምት ዝቋላ አበርገሌ የቅድሚያ ቀድሚያ ድጋፍ ያስፈልጋቸዋል ተብለው የተለዩ ወደ 791 አካባቢ እንደሆኑ አስረድተዋል ከ791 ዎቹ ውስጥ በተለይ ሳህላ ሰየምት ወረዳ ላይ ያሉት የዕለትም አቅርቦት ስላጡ 171 ወደ ደሃና ወረዳ ተፈናቅለው እንዲሄዱና ተጠግተው ለጊዜው እንዲቆዩ መደረጉን ተናግረዋል የኦሮሚያ ኦርቶዶክስ ተዋዶ ቤተክርስቲያን መንበረ ጴጥሮስ አቋቁመናል ካሉት ውስጥ ሶስቱ መታሰራቸውን የእንቅስቃሴው አስተባባሪ ነኝ ያሉት ዲያቆን አክሊሉ አለሙ የተባሉ ግለሰብ በሰጡት ቃል ተናግሯል ሶስቱ አባቶች የታሰሩት መንበረ ጴጥሮስ አቋቁመናል የሚል መግለጫ ከሰጡ በኋላ ሸገር ከተማ አስተዳደር በሚገኘው ቢሮቸው እንደሆነ እኙ አስተባባሪ ተናግረዋል የታሰሩት ከዚህ ቀደም የኢትዮጵያ ኦርቶዶክስ ተዋዶ ቤተክርስቲያን ማዕረጋቸውን ገፍፍ ያለው ያለቻቸው አባ ገብረ ማርያም ነጋሳ አባ ወልደ ኢየሱስ ኢፋ እንዲሁም አባ ወልደ ኢየሱስ ተስፋዬ እንደሆኑ ለመረዳት ተችሏል ሌሎችም አብረው የነበሩ ግለሰቦች መያዛቸውም ተነግሯል የሸገር ከተማ አስተዳደር ፖሊስ ለጉዳዩ ምንም ያለው ነገር የለም የኢትዮጵያ ኦርቶዶክስ ተዋዶ ቤተክርስቲያን ተቋቁሟል የተባለውን መንበረ ጴጥሮስ አውግዛ አሁን በህገወጥ ድርጊታቸው የቀጠሉትን ቡድኖች በፍርድ እንደምትጠይቃቸው አሳውቃለች በኦሮሚያ ክልል ባለፈው አመት በዚህ ወቅት በእነ ብፁ አቡነ ሳዊሮስ የተመራ የ26 ኤጲስ ቆጶሳት ሹመት ተሰጥቶ እንደነበረ ይታወሳል ይህንን ሹመት ተከትሎ ቤተክርስቲያኗ በከፍተኛ ሁኔታ ያወገዘች ና ግለሰቦቹንም የለየች ሲሆን ህገ ወጥ ባለችው ሹመት ላይ የተሳተፈው አካላትም ላይ እገዳና ማረጋቸውን የማንሳት ውሳኔ አሳልፋ ነበር ኢትዮጵያ ውስጥ ወደ 3 ሚሊዮን 50 ሺህ የሚጠጋ ቁጥር ያለው ሰው መፈናቀሉን አለም አቀፉ የፍልሰት ድርጅት IOM አስታወቀ። ድርጅቱ ባለፉት ነሐሴና መስከረም ባካሄደው ዳሰሳ ከ2 ሚሊዮን ተኩል በላይ የቀድሞ ተፈናቃዮች ወደ ቀያቸው መመለሳቸውን ገልጿል። አሁን ተፈናቅለው ከሚገኙ 64 ከመቶዎቹ ግጭቶችና ሁከት ያባረራቸው መሆናቸውን ስለ ሪፖርቱ ለአሜሪካ ድምጽ ማብራሪያ የሰጡት የኢትዮጵያ ሰብአዊ መብት ኮሚሽን ቃል አቀባይ ኬ ቬራይ አማራ ክልል ውስጥ ባለው የጸጥታ ችግር ምክንያት አብዛኛው የክልል አካባቢ በአዲሱ ጥናት መካተቱን ተናግረዋል በሌላ በኩል ተፈናቃዮቹም ተመላሾቹም አሳሳቢ ችግር እንዳሉባቸው የኢትዮጵያ ሰብአዊ መብቶች ኮሚሽን ባለስልጣን እንጉዳይ መስቀሌ ገልጸዋል የአሶሳ ሆስፒታል በግባት እጥረት መቸገሩን አስታወቀ ክልሉን የሚያገናኙ ሁለት መንገዶች ላይ በሚከሰቱ የጸጥታ ችግሮች ምክንያት የመድኃኒትና የተለያዩ እቃዎች በመኪና ለማስገባት እንዳልተቻለ የሆስፒታሉ ስራ አስኪያጅ ወይዘሮ ሶፊያ አወድ ተናግረዋል በአሁኑ ወቅት መድኃኒት የሚጓጓዘው በአየር እንደሆነ ገልጸው ተጠቃሚው ብዙ ከመሆኑ የተነሳ የመድኃኒት እጥረት እንዳለ ተቁሟል ከሆስፒታሉ አቅም በላይ የሆኑ የህክምና ትእዛዞችን ወደ ሌላ ሀኪም ቤት ለመላክና በአምቡላንስ ለማድረስ በመንገድ ችግር ሳቢያ እንደማይቻልም ገልጸዋል በዚሁ አካባቢውም በሚስተዋለው የጸጥታ ችግር ምክንያት መድኃኒትና ልዩ ልዩ ቁሳቁሶችን ማጓጓዝ ና ሰዎችን ለተሻለ ህክምና ወደ ሌላ አካባቢ መላክ ፈታኝ መሆኑን የአሶሳ ሆስፒታል ገልጿል የአሶሳ ጠቅላላ ሆስፒታል በአሶሳ ዞን አጎራባች የሆኑት የምዕራብ ወለጋ ዞን ወረዳ ነዋሪዎች አገልግሎት እንደሚሰጥ ሆስፒታል ስራ አስኪያጅ ወይዘሮ ሶፊያ አወድ ገልጸዋል። በአሁኑ ወቅት ከፌዴራል ተቋማት ጋር በመነጋገር መድኃኒት በአየር ትራንስፖርት ና አልፎ አልፎ በእጀባ እየመጣ እንደሚገኝ ጠቁመው ከዋጋ አንጻርም ለከፍተኛ ወጪ መዳረጉን አብራርተዋል የታካሚው ቁጠር መጨመርና ፍልሰተኞች መብዛት ጋር ተዳምሮ ለሆስፒታሉ የሚላኩ መድኃኒቶች እየተዳረሰ አይደለም ብለዋል የአውሮፓ ህብረት የኢትዮጵያ ሀገራዊ ምክክር ኮሚሽን አሳታፊና አካታች ሀገራዊ ምክክር ለማካሄድ እያደረገ ያለውን ጥረት አደነቀ የኢትዮጵያ ሀገራዊ ምክክር ኮሚሽን ና በአውሮፓ ህብረት የሰብዊ መብት ጉዳዮች ከፍተኛ ልዑክ ውይይት አድርጓል በውይይቱ ላይም በኢትዮጵያ እየተካሄደ የሚገኘውን የሀገራዊ ምክክር ሂደት በተመለከተ ለልዑኩ ገለጻ አድርጓል ኮሚሽኑ ያከናወናቸው ያሉ ተግባራትና በሂደቱም ያጋጠሙ ተግዳሮቶች በገለጻው ላይ ተነስተዋል የልዑካን ቡድኑ መሪና የህብረቱ የሰብአዊ መብት ጉዳዮች ልዩ ተወካይ ኤመን ጊልሞር ኮሚሽኑ በኢትዮጵያ አሳታፊና አካታች ሀገራዊ ምክክር ለማካሄድ እያደረገ ያለው ጥረት አድናቆት የሚቸረው ነው ብለዋል ይህ በእንዲህ እንዳለ የአውሮፓ ህብረት የሰብአዊ መብቶች ልዩ መልእክተኛ ኤሞን ጊልሞር ትላንት በኢትዮጵያ ጉብኝት አድርገዋል የውጭ ጉዳይ ሚኒስትር ዴታ አምባሳደር ምስጋኑ አረጋ ትላንት በጽፈት ቤታቸው ከልዩ መልእክተኛው ጋር እንደተወያዩ የውጭ ጉዳይ ሚኒስቴር ገልጿል ውይይቱ የኢትዮጵያ መንግስት በነደፈው የሽግግር ፍትህ ፖሊሲ በፕሪቶሪያው የግጭት ማቆም ስምምነት አተገባበርና በቀጠናዊና ዓለም አቀፋዊ ጉዳዮች ዙሪያ ያተኮረ ነበር ተብሏል ሌሎች የኢትዮጵያ መንግስት የሰብአዊ መብት አያያዝ ጉዳዮች በውይይቱ ይነሱ አይነሱ አልተገለጸም በደቡብ ወሎ ዞን ደሴ ዙሪያ ወረዳ በደረሰ የትራፊክ አደጋ የ13 ሰዎች ህይወት አለፈ አደጋው መነሻውን ደሴ አድርጎ ወደ አቀስታ ሲጓዝ በነበረ ሚኒባስ ተሽከርካሪ ላይ ነው የደረሰው ሚኒባሱ 21 ተሳፋሪዎችን ጭኖ ሲጓዝ የነበረ ሲሆን ከእነዚህ ውስጥም የ13 ሰዎች ህይወት ማለፉን በደሴ ዙሪያ ወረዳ ፖሊስ ጽፈት ቤት የትራፊክ ባለሙያ ዋና ሳጅን ኤፍሬም ይመር ተናግረዋል በተጨማሪም በአደጋው ሰባት ሰዎች ከባድ ጉዳት ደርሶባቸው በደሴ ስፔሻላይዝድ ሆስፒታል ህክምና እየተደረገላቸው እንደሚገኝ ተናግሯል ባለሙያው የአደጋው መንስኤ እየተጣራ እንደሆነ መናገራቸውንም የደቡብ ወሎ ዞን ኮሚኒኬሽን መረጃ ያመላክታል የጋዛ ተፈናቃዮች የተኩስ አቁም እንዲደረግ ጠየቁ በጋዛ ጦርነት የተፈናቀሉ በርካታ ፍልስጤማውያን የተኩስ አቁም በመጠየቅ ዛሬ ረቡ ሰላማዊ ሰልፍ አድርገዋል በማዕከላዊ ጋዛ ዲር አል ባላ በተባለው ስፍራ በተካሄደው ተቃውሞ የተገኙ በርካታ ቁጥር ያላቸው ሴቶችና ህጻናት በጋዛ ሰርጥ ሰሜናዊ ክፍል ወደሚገኘው ቤታቸው እንዲመለሱ ጠይቀዋል በከሻቲ የስደተኞች ካምፕ የሚገኘው ተፈናቃዩ እስማኤል ና ወደ ቤታችን ተመልሰን መደበኛ ህይወታችንን መቀጠል እንፈልጋለን እንደ ማንኛውም የዓለም ህዝብ በሰላም የመኖር መብታለን ሲል ለአሶሴትድ ፕሬስ ተናግሯል ሌሎች ተፈናቃዮችም ለአሶሴትድ ፕሬስ ጨምረው እንደተናገሩት በከፍተኛ የምግብ ውድነትና አጥረት እንደተቸገሩና ደህንነቱ ያልተጠበቀ መጠለያ ውስጥ በመሆናቸው ኑሯቸው ስቃይ የተሞላበት መሆኑን ገልጸዋል በመጨረሻም ስፖርት በዘንድሮ የአፍሪካ ዋንጫ ኬፕ ቨርዴ እና ኢኳቶሪያል ጊኒ ሳይጠበቅ ምድባቸውን በመምራት የውድድሩ አስደናቂ ቡድኖች ሆነዋል በአንጻሩ በአፍሪካ ዋንጫ የገዘፈ ስም ያላት ጋናና ና አልጄሪያ ከምድብ አለም አስገራሚ የውድድሩ ገጠመኝ ሆኗል ቅዳሜ የጥሎ ማለፍ ጨዋታዎች ሲጀመሩ አንጎላ ከናሚቢያ የመጀመሪያ ተፋላሚዎች ይሆናሉ የዘውትር ባላንጣዎቹ ናይጄሪያ ከካሜሮን የሚያደርጉት ጨዋታ ቅዳሜ የሚካሄድ ሲሆን በጥሎ ማለፉ ተጠባቂ ሆኗል በማግስቱ እሁድ ደግሞ ኢኳቶሪያል ጊኒ ከጊኒ እንዲሁም የአፍሪካ ዋንጫ ባለ ክብረ ወሰኗ ግብጽ ከዲሞክራቲክ ሪፐብሊክ ኮንጎ ይገናኛሉ ሰኞ ሞሪታንያ ከኬፕ እንዲሁም ያለፈው የአፍሪካ ዋንጫ አሸናፊዋ ሴኔጋል ከአስተናጋጇ አይቮሪኮስት የሚያደርጉት ጨዋታ ይጠበቃል በጥሎ ማለፉ የመጨረሻ የጨዋታ መርሃ ግብር ደግሞ ማክሰኞ ማሊ ከቡርኪና ፋሶ እንዲሁም ሞሮኮ ከደቡብ አፍሪካ ይጫወታሉ የጥሎ ማለፍ ጨዋታዎች ምሽት ሁለት እና አምስት ሰዓት ላይ የሚደረጉ ይሆናል የትውድዳቹ ተመልካቾቻችን ከኢሳት ቴሌቪዥን የሰዓቱ ዜና ይህንን ይመስል ነበር ከሌሎች ቀሪ ዝግጅቶቻችን ጋር አብራችሁ እንድትቆዩ ጋበዝኳችሁ ከዜናዎቹ ጋር እመቤት አክሊሉ ነበርኩኝ ተነስተላለሁ